בזמן עלי בשירה נעשת רוב השנייה סו קודו סיימת עטיף הנפסי בזרמנו אמנת מן קודו ססבתי סד תמנעו אמנת איתו איתו የታዘብነው ነገር ምንድነው አብዛኛው ሰው የዋጋ ቅናሽ ነው እንጂ ኳሊቲ ላይ ብዙ የማወዳደር ኳሊቲን የማወዳደር ልምድ የለም ከዛም በተጨማሪ ደግሞ ያሉት ጓደኛዬ አሁን ለምሳሌ የሆነ አንድ ብራንድ በጣም መጥፎ ኳሊቲ ሊሆን ይችላል ከገዝቶ ካየ ጓደኛዬ ስለገዛ ብቻ እንገዛለን እንጂ ይሄ ብራንድ ኢንተርናሽናሊ ታዋቂ ነው በጣም ጥሩ ፊድባክ አለው ጥሩ ከስተመር በጣም ቶፕ ሴሊንግ የሆነ ብራንድ ነው ብሎ አወዳድሮ ነገሮችን የሚገዛ ከስተመር ይሉ ሶ ገና ሁን ምንድነውኛ ሰው አወዳድሮ ጥሩ ነገር ስለማይገዛ ብለን በፎርጅሪ ቆንጆ አገሪቷ ሙላት ስለሌለባት ግዴታ ማርኬቱን ጥሩ ቃ ይሄ ነው እነዚህ ብራንድ ናቸው ወለዶይ በጣም ተቀባይነት ያላቸው ቃዎች ናቸውና እነዚህ ምትጠቀሙ ምሳሩት ነገር በሙሉ ፕሮፌሽናልና ጥራት ያለው ነገር ነው ብለን ፑሽ ያደረገን ምንጭሎ ማርኬቱን ዶሚኔት ለማድረግ ሞክራለን
ያንዳንዱ ነገር ያሉት እቃዎች ልዩነታቸው ኳሊቲው ምን ዲፈረንስ አለው? ይሄ እንዲዲ ፊቸር አለው እንደዚህ እንደዚህ አለው ቶፕ ሴሊንግ ነው ዓለም ላይ ከዛም በተጨማሪ ስራን በዚህ መልኩ ያቀልላል እንደዚህ ያጸዳላል ሰምቲንግ ያሉትን ፊቸሮች በሙሉ ክሊሊ ነግራቸዋለን። በዛ መሰረት እንግዲህ አይ ባጀት ይበልጥብኛል ወር ደግሞ እቃ ይበልጥብኛል አወዳድሮ ይገዛል። ግን እኛ ኢንዱስትሪውን ለማሳደግ ማድረግ ያለብንን ነገር እቃዎቹን ማምጣት ነው አምጥተናል። ከዚህም በመቀጠል ደግሞ እዚሁ ፋብሪካውን ከፍተን ለመገጣጠም እናስባለን። አብዛኞቹን እቃዎች እዚህ ለመገጣጠም ቢኮዝ ባለው የውጭ ምንዛሬ ችግር ሁላችንም የምናውቀው ነገር እቃ ማምጣት አስቸጋሪ ነው። እኛ እዚህ አምርተን ኤክስፖርት ማድረግ ነው አላማችን። ስለዚህ ኢንዘን ፊውቸር ይሄንን ታግለን እንደምናሳካ አምናለሁ። እናንተ ለኢንዱስትሪው እንደዚህ ጥረት እያደረጋችሁ ከፍ ለማድረግና እናንተ አንድ ጠጠር እዚህ ኢንዱስትሪ ላይ ጠብ እያደረጋችሁ ያላችሁ ድርጅታችሁ ሽያጭ ብቻ ነው ግራ የሚያገባያል። ሲቀጥል ደግሞ አይምሮ ላይ ምን ሰርታችኋል? ለምሳሌ ማቴሪያል ቁስ ነው። ይህንን ግን ማኔጅ የሚያደርጉ ሰዎች ላይ ትሬይኒንግ ትሰጣላችሁ? በክልሎች ላይ ደግሞ እንደዚህ ብራንች ከፍታችሁ እየሰራችሁ ሶስት ጥያቄ ነው መልስ። እሺ፣ ሰዎችን ለማሰልጠን የሚለው አክቹሊ ምንድነው የምናደርገው? የሚመጣው ከስተመር የሚገዛውን ነገር በሙሉ በደንብ ትሬን አድርገነው ያንዳንዱ ነገር ከመጀመሪያ የመጀመሪያ ስቴፕ የሚጀምረው ማንም ሰው ቃል ይገዛ ሲመጣ ዘ ፈርስት ቲንግ ቦታውን ሂደን ለክተን ዲዛይን አውጥተን ስፔክ አውጥተን ባጀቱን ይሄን ያህል ሊሆን ይችላል የሚለውን ነገር ኮንፈርም አውጥተን እያንዳንዱን መሟላት ያለበትን የወረቀት መስመሮች በሙሉ ከሄድን በኋላ ፋይናሊ እቃውን ለመግዛት ከመጡ በደንብ ትሬን አድርገናቸው ቦታው ላይ በቅድሚያ የምናደርገው ቦታው ላይ እኛ ራሳችን ነው የምንገጥመው። ገጥመን ያለው ነገር ቼክ አድርገን እዛ ጋር ያለው ማምፓወር ትሬን አድርገን በየጊዜውም በየወሩ ፎሎ አፕ ይኖረናል። እንደ አግሪመንታችን ፎሎ እያደረግን ምን ጎደለ፣ ምን አይነት ችግር ገጥሟቸዋል፣ እሱንም ለማድረግ እናስባለን። ለማድረግ አቅደን የከፈትነው ሱቅ ኢንተርቴንመንት ነው። ማክ ኢንተርቴንመንት የሬንታል ካምፓኒ ነው። ኢትዮጵያ ውስጥ የመጀመሪያው
ትልቅ ስቴጅ አለ በጣም ትልቅ መድረክ አለ ኦልሞስት ኢትዮጵያ መጀመሪያ ሜትር ከ2 ሜትር ከ50 ከፍታ ያለው ስቴጅ አለ ወደ ላይ 12 ሜትር ከፍታ ያለው በመጀመሪያው ያ ምንድነው ሬንታል ካምፓኒው አድጎ ካለው እኛም ራሳችን ሬንታል ቢዝነሱን ስንሰራው የሚገጥመን ችግር ነበር የተለያዩ ስፔር ፓርቶች ስንፈልጋና ገኘም እንደዛ ነገር ሲሆን ነው ይሄ ሱቅ የመጣው ካስተመሮችም ያላቸውን ፊድባክ ማለትና ሬንታል የመጀመሪያው ስራችን ነው ይሄ ዲኮሩና የፕሮ የቃዎቹን ማከፋፈል ስራ ሁለተኛው ስራ